አዋዛቸውን በሻንጣ ሸክፈው ናፍቆታቸውን በልባቸው ይዘው ካለሙት ገስግሶ ለመدرس ወስነው ከተነሱ ከራርመዋል። አያሌ ኪሎ ሜትሮችን አቆራርጠው በሰማዩ ሰረገላ እየጋለቡ ለጓጉላት የናት ቅፎ ደሆነችው ምድር የበቁት ያላንዳች ምክንያት አይደለም። እነዚህ የሁለተኛ ትውልድ ኢትዮጵያውያን ወደ ኢትዮጵያ የተመሙት ሀረጋቸው ተመዞ የመጡባትንና የገናና ታሪክ ባለቤት የሆነችውን ኢትዮጵያን በመሻት እንጂ። ተለያዩ የዓለም ክፍሎች የሚኖሩ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገራቸው እየገቡ ያሉት ጠቅላይ ሚኒስትር አብይ አህመድ ጥሪ ማድረጋቸውን ተከትሎ ነው። ጥሪው 3 ዓላማዎችን አንግቦ በተለያዩ መርሃ ግብሮች ታጅቦ መከሄዱን ቀጥሏል። የሁለተኛ ትውልድ ኢትዮጵያውያን ከሀገራቸው ባህልና ታሪክ ጋር እንዲተሳሰሩና እንዲተዋወቁ እንዲሁም አሻራቸውን እንዲያሳርፉ ያለመ ግብዣ መሆኑ ጥሪውን ልዩ ያደርገዋል። የብዛሃ ባህል ባለቤት የሆነችው ኢትዮጵያን በተለያዩ የውጭ ሀገራት ከሚኖሩ ሁለተኛ ትውልድ ኢትዮጵያውያን ጋር የማስተሳሰሩ መርሃ ግብር የመጀመሪያው ግብ ነው። ይህም ሀገሪቱ ያላትን የባህል ሀብት እንዲጎበኙ ያስቻለ ከመሆኑም ባለፈ ከተለያዩ ባህል፣ ቋንቋና ሃይማኖቶች ጋር ትስስር የተፈጠረበት ሆኖ አልፏል። ከታሳስ 20 እስከ መስከረም 20 በሶስት ዙር ወደ ሀገራቸው እንዲመጡ ተጋብዘዋል። የመጀመሪያው ዙር Connect Your Culture የሚል ነው። ባህላቸውን ማወቅ፣ ባህላቸውን መልሰው ማስተዋወስ እንዲችሉ የገናን በዓል፣ የጥምቀትን፣ ከዚያም ተከትሎ የሚከበሩ የድል በዓላትን ከኛ ጋር እንዲያከብሩ ተጋብዘዋል። የሁለተኛ ትውልድ አቀባበል ክቡር ጠቅላይ ሚኒስትር ጥሪ ካደረጉ ከታህሳስ ወር ጀምሮ በሶስት ዙሮች እየተካሄደ ይገኛል። የመጀመሪያው ዙር ከታህሳስ እስከ ጥር መጨረሻ የተካሄደው ከባህል መሰረቶ ጋር ይገናኙ በሚል መሪ ቃል ነው። በዚህም በጣም በርካታ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገር መጥተው የተለያዩ ቦታዎችን ጎብኝተው ባህላቸውንም አውቀው ተምረው ተመልሰዋል። በጣም የተሳካ ጊዜን አሳልፈው ተመልሰዋል። welcoming invitation ነበረ ሱም ሄጃሎ የሳይንስ ደሞ የሳይንስ ሙዚየም እዛ ላይ ደሞ ተሳትፈያል። በጣም ደስ ይላል። በጣም ደስ ይላል። ኤርፖርት ላይ ላይክ የባህል ዘፈን ነበረ፣ ቡና ሰርሞኒ ነበረ። በጣም ደስ ይላል። በጣም ቆንጆ ስሜት ነው። በጣም የተለየ ስሜት ተሰምቶ ነበረ። ቡናው ሽታው እና የአይጣኑ የዌልካሚን መጨፈሩ ከነሱ ጋር ሲጨፍር ነበረ። እንደውም ከመምጣት በፊት ያው በጣም ብዙ ከእውነት የራቁ እንዳትወጡ ትታፈናላችሁ፣ ትገደላላችሁ፣ ጦርነት ነው አገሩ እንዳትሄድ የሚል አይነት ከፍተኛ ስጋት ውስጥ ሆኜ ነበር የመጣሁት። ግን እዚህ ስመጣ ያገኘሁት ሌላ ነገር ነውና የኢትዮጵያ ባህል ከነበረበት ዘምኖ ተሻሽሎ መቻቻሉ በስቶ እንደገና ደግሞ በበዓላት አከባቢ ስለነበር የጥምቀትን፣ የልደትን በዓልና ሌሎችንም ደመቅ ባለ ሁኔታ ሰው እንዳቅሚቱ ሲያከብር አይቻለውና ያ ለኔ ትልቅ ነገር ነው እና በጣም ደስ ብሎኛል። ኢትዮጵያ ተዝቆ የማያልቅ ትውልድን የሚያኮራ ታሪክና ገድል ያላት ሀገር ናት። በቀደምት ኢትዮጵያውያን የተሰሩ ታሪኮችና ገድሎች የሚወሱበት ወቅትን ተከትሎ የተደረገ ሁለተኛው የጥሪ መርሃ ግብር ነው። ይህ ታሪኮን የወቁ መርሃ ግብር የሁለተኛው ትውልድ ኢትዮጵያውያን በሀገራቸው እንዲኮሩ ብሎም ታሪክ ሰሪ እንዲሆኑም ጭምር የሚያግዝ ነው። የአድዋ ድልን ስንሰማ የነበረው በታሪክ ወይም ደግሞ ትምህርት ቤት በታሪክ መልክ ነው የተማርነው። አሁን ግን
እንዲ እየነካ ነው እያየ ነው ጀግኖቹን እያየን እያስታወስ ለልጆቻችን ያሁኑ ትውልድ ባጠቃላይ እኔ ያሁኑ ትውልድ እየሰራ ያለው በጣም መልካምና ጥሩ ነገር ነውና በጣም የሚያበረታታ ነገር ነው። ፕራውድ ያድርጋል። በቃ አገር አሁን ፎቶ ያነሳው ታውን ሄጄ ማሳያት ነው ማለት ከነሱ ጋርም ሰራው ፈረንጆቹ አገራችን እንደዚህ ሚውዚየም ተሰርቷል እንደዚህ ተደርጓል ያደዋ is like ኢታሊያን ያ ፍሪ ያደረገን ሚስትሪው አም ሹር ያውቁታል እና አም ሹር ዊ ጋና ቢ ቬሪ ቬሪ ፕራውድ ወዚ ማለት በአንደኛነት ትኩረታችን ታሪካዊ መሰረታቸውን እንዲያውቁ ማስቻል ታሪካዊ መሰረቱን ይወቁ ወይም ደግሞ ኮኔክት ዩር ሂስትሪ የሚል ነው። በተለይ በዚህ ወቅት ላይ በአንደኛነት ትኩረት የሚደረገው ያባቶቻቸውን ጀብዱ ታሪካዊ ጀግንነት እና አይበገሪነት እንዲያውቁ ነው። አንድ ለምሳሌ ከአድዋ ድል ጋር በተገናኘ ሁለተኛ አባቶቻቸው አያቶቻቸው ቅድማያቶቻቸው ሀገርን ለማቆየት የከፈሉትን መስዋዕትነት የታሪካዊ ዳራውን እንዲያውቁ ማስቻል። ሶስተኛው ደግሞ ለራስ ለኢትዮጵያ ወይም ለሀገራቸው ብቻ ሳይሆን በአጠቃላይ ለጥቁር ህዝብ ነጻነት ለጥቁር ህዝብ የይቻላል መንፈስን ለመትከል የከፈሉትን ዋጋ የሄዱበትን ሂደት እንዲያውቁ ማስቻል። ከየካቲት ወር ጀምሮ እስከ ሚያዝያ መጨረሻ ድረስ ነው ሁለተኛው ዙር። በዚህ ደግሞ እንግዲህ ከታሪክ መሰረቶ ጋር ይተዋወቁ በሚል አሜሪካል ነው እየተካሄደ የሚገኘው። እንግዲህ ከየካቲት ወር ጀምሮ በጣም ብዙ ሁነቶችን አስተናግደናል። በጣም ብዙ በርካታ ሁለተኛ ትውልድ ኢትዮጵያውያን እየመጡ ይገኛሉ። እንግዲህ ከአድዋ ጋር ተገናኝቶ የተለያዩ ሁነቶች ተካሂደዋል። በዚህም እንግዲህ ሰፊ ተሳትፎ አድርገዋል። ሶስተኛው ዙር ጥሪም አሻራውን ያሳርፉ በሚል መርሃ ግብር ይካሄዳል። ይህም የሁለተኛው ትውልድ ኢትዮጵያውያን ማህበረሰብ አባላት ስለ ኢትዮጵያ ያላቸውን ግንዛቤ ለማሳደግና ለልማቱ የበኩላቸውን አሻራ በማሳረፍ ሀገራቸውን እንዲያለሙ ግብ ተጥሎበታል። መርሃ ግብሩ የክረምት በጎ ተግባራትን ማከናወንን የሚያካትት ይሆናል። ሶስተኛው ዙር በእነሱ ሰመር በእኛ ክረምቱን እስከ መስከረም 20 የሚሻገር ሆኖ ይሄ ደግሞ ሊቭ ዩር ሌጋሲ የሚል ነው። ባህላችሁንና ታሪካችሁን ካወቃችሁ ሪኮኔክት ካደረጋችሁ በኋላ ህፃናትን በማስተማር በማልበስ ችግኝ በመትከል በክረምት ስራ በመሳተፍ በትውልድ አገራችሁ ሌጋሲያችሁን ተው የሚል ነው። ይሄ ግብዣ ዝም ብሎ ባዶ ግብዣ አይደለም። ለሁለተኛው ትውልድ የዲያስፖራ ዜጎቻችን ወደ ሀገር ስንጋብዝ የኢትዮጵያ አየር መንገድ ሆቴሎቻችን ሰርቪስ የሚሰጡ ተቋሞቻችን በሙሉ በቂ የሚባል ዲስካውንት ያደርጉላቸዋል። እንደምታውቁት የተለያዩ ኢኒሼቲቭዎች አሉን። ሀገራዊ ኢኒሼቲቭዎች በክቡር ጠቅላይ ሚኒስትሩም የተጀመሩ እንዲሁም ሀገራዊ የሆኑ የተለያዩ ኢኒሼቲቭዎች አሉን። ከበጎ አድራጎት ጋር ተያይዞ ከአረንጓዴ አሻራ ጋር ተያይዞ እንዲሁም ከትምህርት ለትውልድ ጋር ተያይዞ የተለያዩ ኢኒሼቲቭዎች ስላሉን እዛ ላይ ደግሞ እጅግ በጣም በርካታ ኢትዮጵያውያን ትውልድ ኢትዮጵያውያን እንዲሁም ሁለተኛ ትውልድ ኢትዮጵያውያን ይሳተፋሉ ተብሎ ይጠበቃል። እነዚህ ጥሪዎች ለሀገር ከሚያስገኙአቸው ትሩፋቶች መካከል የውጭ ምንዛሬን ማሳደግ አንዱ ነው። በውጭ ሀገራት የሚኖሩ ትውልድ ኢትዮጵያውያን ስለ ሀገራቸው የተሻለ ግንዛቤ ከተፈጠረላቸው ራሳቸውንና ሀገራቸውን የሚለውጡበት አውድ መፍጠሩ አይቀርም። እንዲሁም ሀገሪቱን በኢኮኖሚ ዘርፍ ተጠቃሚ ከማድረግ ባለፈ የሀገራቸውን ታሪክና ባህል እንዲያውቁ ያግዛቸዋል። በኢትዮጵያ ጉዳይ ላይ አምባሳደር ሆነውም የገጽታ ግንባታ ስራ ለማከናወን ምቹ መደላድል ይፈጥራል። ከሀገራቸው ጋር ያላቸውን ቁርኝትም ያሳድጋል። ከቱሪዝም ሚኒስቴር እና ከአዲስ አበባ ከተማ መተዳደር ጋር በመገናኘት የከተማዋን ወይም ደግሞ የአዲስ አበባን ሊጎበኙ የሚችሉ ቦታዎችን አጠቃላይ ደግሞ የከተማዋን ገጽታ
ሲቲ ቱር ወይም ደግሞ የከተማ ጉብኝት ነው የተከናወነው። እንደዚሁም ደግሞ በአሁን ሰዓት ላይ ተመርቆ በስራ ላይ ወይም ደግሞ ለጉብኝት ክፍት የሆነውን የአድዋ ሙዚየምን እንዲጎበኙ የማድረግ ስራ ተከናውኗል። እንዲሁም ደግሞ በዛ ወቅት በኤፌዲ ውጭ ጉዳይ ሚኒስቴር የዲፕሎማሲያችን ሳምንት የሚል ሰፋ ያለ መርሃ ግብር ነበረ፣ ለረጅም ጊዜ የቆየ መርሃ ግብር። በዛ ውስጥ ደግሞ እንደዚሁ ሁለተኛ ትውልዶች የራሳቸው ድርሻ እንዲኖራቸው በማድረግ የፓናል ዲስከሽን እና የነሱ ከነሱ ሚና ጋር ምን አይነት ሀገራቸውን ወክለው በሄዱበት ሀገር ላይ ምን አይነት አምባሳደር ሚና ሊኖራቸው እንደሚችል፣ ከሁለተኛ ትውልድ ሀገር ምን አይነት ጥቅም ልታገኝ እንደምትችል፣ እነሱም ደግሞ ለሀገራቸው ሊያበረክቱ የሚችሉ አስተዋጽኦችን ጋር የተገናኘ የፓናል ዲስከሽን ተሳታፊውም ደግሞ አንዱ አካል እንዲሆን ለማድረግ ተሞክሯል። ሁለተኛው ትውልድ ጥሪ በውጭ የሚኖሩ ትውልድ ኢትዮጵያውያን የሀገራቸውን ታሪካዊና ተፈጥሯዊ ቅርሶችን መረዳት እንዲችሉ ምቹ ሁኔታ በመፍጠር ረገድ መንግስት ጥረት እያደረገ ነው። ይህም የቆይታ ጊዜያቸውን እንዲያራዝሙና መዋለ ንዋያቸውንም በሀገሪቱ እየተገነቡ ባሉ የመሰረተ ልማት ስራዎችና አገልግሎት ሰጪ ተቋማት ላይ በመዋል ሀገራቸውንና ወገኖቻቸውን እንዲጠቅሙ ምቹ ሁኔታን ፈጥሮላቸዋል። ከዚህ ባለፈ ለነዚህ አካላት ቀልጣፋ አገልግሎት ለመስጠት የሚያስችል ስትራቴጂ መንደፍና የህግ ማዕቀፍ በማዘጋጀት እውቀታቸውንና ልምዳቸውን ተጠቅመው በሀገራዊ ጉዳዮች ላይ በባለቤትነት እንዲሳተፉ ማድረግ ይገባል። ዋናው ከነዚህ ዜጎች ገንዘብ ማግኘት ሳይሆን ባህላቸውን፣ ታሪካቸውን እንዲያቁ፣ ሀገራቸውን እንዲያቁ፣ ሀገራቸውን እንዲወዱና ወደፊት የብልጽግና ጅማሯችን ፈር እየያዘ ሲሄድ መጥተው ሀገራቸውን እንዲያገለግሉ በማሰብ ነው። ሁለተኛው ትውልድ አሁን ሀገሩን የማወቅ ባህሉን፣ ታሪኩን የማወቅ ተግባር ከፈጸመ በኋላ በሚቀጥሉት ዓመታት በዋና ዋና ስራዎቻችን እንደየአቅማቸውና ደረጃቸው የሚሳተፉበት ሁኔታ በግልጽ ፖሊሲ የሚሰናዳና የሚጋበዙ ይሆናል።